የነገርኩህ ያለው ነገር እዩ እስቲ ተነስ ምን ለምን እንዴ በወፈር አይደለም የሆነ ነገር ሊያሳይ ነው ሊመታ አይደለም ተነስ እስቲ ተነስ ምንድን ነው እስቲ እስቲ ዝም ብለህ እስቲ ዝም ብለህ ወደ ኋላ ወደቅ እንዴ ወደ ኋላ እንዴ ዝም ብለህ ታይ እዩ ከዚህ በፊት የነበሩ ህዋቶች ሌላ ደግሞ የኢሃድግ መንግስት እንደዚህ ነው ኢትዮጵያን ይዞ ወደ ኋላ ወደቀ ይሄ ማለት ከዚህ አንራመድም ከዚህ አንድም ምንም አቀመልንም ኢትዮጵያ እዚህ ብትኖር ይበቃል ማንንም እንገስበት ማንንም ስራበት ማለት ነው ይሄ ማለት አሁን ወደ ኋላ የወደቀን ሰው ለመጉዳት ብዙ ስስ ብልቶችን በፊት ነው ያሉት አይኔን ሊያጠፋ ይችላል ጥርሲን ሊያራግፍ ይችላል ዶሮ ሊደፍነው ይችላል ብዙ ነገር ይሄ ስስ ብልት ሌላ ቦታ ሊመታው ይችላል አብይ ደግሞ ኢትዮጵያን ይዞ እንደዚህ አይታል አይደለ ወደፊት ነው ደግ እንደዚህ ተመረ ወደፊት ይሄ ማለት ደግሞ እየሰማ ነው አይደለ ኢትዮጵያን አላጣጥም ለባንዳ አልሰጣጥም ኢትዮጵያ አትፈርስም አይታል አይደለም ለማንም ለሚፈልጉት ይሄ ማለት ኢትዮጵያን ይዤ ወደፊት ወርቋል አንድ እርምጃ ወደ ኋላ ይወድቅ ማለት ወደ ኋላ ይወድቀ ሰው አንድ እርምጃ ከነገሩ ይርቃል አይታል አይደለ አብይ ደግሞ ኢትዮጵያን ይዞ ወደፊት መውደቅ ማለት አንድ እርምጃ ወደ ኢትዮጵያ ከፍታ ተጠግቷል የኢትዮጵያ ጠቅላይ ሚኒስትር ዶክተር አብይ የማይገባ ከሆነ በጆሮም በአጥንትም በስጋም ይግባ ኢትዮጵያን ይዞ ወደፊት ይሻገራል ይሄ ማለት አላስነካም ኢትዮጵያን ለባንዳ አልሰጥም ኢትዮጵያን ለዘረኞች አልሰጥም ኢትዮጵያን ለራሳችሁ ጥቅም 24 ሰዓት ለምሮጡ ሰዎች አልሰጥም ብሎ ኢትዮጵያ ላይ ይሞታሉ ብሎ ኢትዮጵያን ይዞ ራሱ የተወጋ ኢትዮጵያን ሸፍኖ የኦሮሞ ህዝብ ኢትዮጵያን እንደዚህ በክንፉ ሸፍኖ ይዟል ይሄንን ነው ለነግደም ፈልግ ብድግበል እዚህ ጋር ነው የምናወራው ይሄ ማለት ቀድም ወደ ኋላ በወደቅበት ጊዜ አንድ ምጃ ከነገር ይልቃል ወደፊት በወደቅበት ጊዜ አንድ ምጃ ወደ ነገር ይቀርባል ስለዚህ የኦሮሞ ህዝብ አቃፊ ነው እንደዚህ ይዞ ወደፊት ወርቋል ማንንም አናስነካ እኛ ለውላይታም ለአማራ ለጉራጌ ለትግሬም ለሌላም አለ አናስነካ እንያያዝ እኩል እንሻገር አይታል አይደል ይሄንን ነው ያለ ያለ ለኢትዮጵያ አንደኛ የሚያስፈልጉ ለኢትዮጵያ ህዝብ ሳይከፋፈሉ አንድነት ያስፈልጋል መሪን መቀበል ያስፈልጋል ሁሉንም በር እኩል መቀበል ያስፈልጋል እዚ ላይ መናገር የሚፈልጉ የኢትዮጵያ ጠቅላይ ሚኒስትር በዚህን ጊዜ ኦሮሞ ነው ኢትዮጵያዊ ናቸው ኦሮሞ ናቸው ከኦሮሞ ነው ኢትዮጵያዊ ብለን ኢትዮጵያ የምንለው ዜግነቱ ነው ምን ተቀም ኦሮሞ ናችሁ የኢትዮጵያ ጠቅላይ ሚኒስትር ናችሁ ይሄንን አንቀበልም የሚሉ የራሳችሁ ቲም ያድራጁት ህዝቡን የሚንቁ መሪን የሚንቁ ሰዎች መቆጠብ አለባችሁ አሉ እንደዛ የሚያረጉ ሞልቷል አታለለ ከዚህ በፊት እንደነገርኩ በአማራ ህዝብ ስም አማራ አይደለም አማራ ህዝብ ኢትዮጵያ ውስጥ ተበትኖ የሚኖር አይታል አይደል በብዛት ኢትዮጵያ ውስጥ የተለያየ ቦታ ኦሮሚያ ውስጥ ተበትኖ የሚኖር የሚሰራ ህዝብ ነው ግን በአማራ ህዝብ ስም የተደራጁ ለአማራ የተቆረቆሩ የሚመስሉ የራሳቸው ዶላር ላይ ቀን በቀን እየተጣሉ የሚውሉ ባለፈው እንደነገርኩ እንደ 360 ኢትዮ 360 የመረጃ ቲቪ እንደሚባለው ስማቸውን እንደጠራና አብታሙ ኤርሚያስ እንደማን ያሉ የሚሄዱ አሜሪካ የሚቀመጡ ባርዳር ላይ ሰዓት የሚተክሱ ጎጀም ላይ ሰዓት የሚተክሱ ጎንደር ላይ የሚተክሱ ሰዎች መቆም አለባችሁ ኢትዮጵያን የኦሮሞ ህዝብ ወደፊት ይዞ ነው የወደቀ የኢትዮጵያ ጠቅላይ ሚኒስትር ዶክተር አብይ ኢትዮጵያን ይዞ ወደፊት ወርቋል ከዚህ በፊት የነበሩ መሪዎች ስማኝ ከዚህ በፊት የነበሩ መሪዎች ኢሃድግ የነበረ ፓርቲ ከዛም በፊት የነበረ ኢትዮጵያን ይዞ ወደ ኋላ ነው የወደቀ ሁለቱም ወርቋል ዶክተር አብይም ወርቋል እነኛም ወርቋል አብይ ግን ወዴት ነው የወደቀ ወደፊት ነው የወደቀ ይሄ ማለት ኢትዮጵያ አሁንም ወደ ክብር እየሄደች ነው ያለ ወደፊት እና ወደፊት መውደቅና ወደ ኋላ መውደቅ መካከል በጣም ተላላቅ የሆኑ ልዩነቶች አሉ እንዴ ወድቋል ይያልከም እንደው